የኢትዮጵያ አገራዊ ምክክር ኮሚሽን በደቡብ ኢትዮጵያ ክልል በአገራዊ ምክክር ኮሚሽን ተሳታፊ የሚሆኑ አካላትን ለመለየት የሚያስችል ስልጠና መርሃ ግብር ከህዳር 26 ጀምሮ በክልሉ መዲና በወላይታ ሶዶ ከተማ እንደሚሰጥ ኮሚሽኑ አስታውቋል። ይህንን በማስመልከት ጋዜጣዊ መግለጫ የሰጡት ኮሚሽነር ዶክተር ዮናስ አዳዬ፣ ኮሚሽነር ሙሉጌታ አጎና ኮሚሽነር መላኩ ወልደ ማርያም ሲሆኑ አገራዊ ምክክር እንዲሳካ የሁሉም ባለድርሻ አካላት ርብርብ እንደሚያስፈልግ የገለጹ ሲሆን ከህዳር 26 ጀምሮ ለተከታታይ 3 ቀናት ለአገራዊ ምክክር ተሳታፊ የሚሆኑ አካላት የሚለዩ ተባባሪ አካላት ስልጠና እንደሚሰጥም በጋዜጣዊ መግለጫቸው አካቷል። የኢትዮጵያ ሀገራዊ ምክክር ኮሚሽን በደቡብ ኢትዮጵያ ክልል በሀገራዊ ምክክር ተሳታፊ የሚሆኑ አካላትን የሚለዩ ተባባሪ አካላት ስልጠና ከህዳር 26 እስከ ህዳር 28 2016 ዓ.ም ድረስ በወላይታ ሶዶ ከተማ መስጠት ሊጀምር ነው። ኮሚሽኑ እነዚህን ተግባራት የሚያከናውነው በቀጣይ በክልል ደረጃ ለሚደረገው የሀገራዊ ምክክር ተሳታፊዎች ልየታን ለማከናወን እንዲረዳው ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን ስራ ምንድን ነው? በተለያዩ የህብረተሰብ ክፍሎች፣ በፖለቲካ መሪዎች፣ በሀሳብ መሪዎች መካከል ሀገራዊ በሆኑ ጉዳዮች ላይ ያለመግባባት አለ፣ ያለ መተማመን አለ ስለተባለ እነዚህን ስራዎች ምን ማድረግ ነው? ሰፋፊ በሆኑ ሀገራዊ ምክክሮችን በማድረግ ህዝባዊ ምክክሮችን በማድረግ ችግሮችን መቅረፍ እንዲቻል ሁኔታዎችን ማመቻቸት ነው። ኮሚሽኑ ገለልተኛና ታማኝ እንዲሆን የተለያዩ ስራዎች በመስራት ላይ መሆኑ የተገለጸ ሲሆን ተሳታፊ አካላትም በገለልተኝነት መርህ መሰረት ያደረገ ስራ እንዲሰሩ ተጠቁሟል። በዋናነት የሀገራዊ ምክክር ኮሚሽኑን ዓላማ በሶስት ነው የማየው። ብዙውን ጊዜ የመጀመሪያው ቀደም ሲል እንደተጠቀሰው ሀገራዊ መግባባትን ማምጣት ነው። ሁለተኛው በመንግስትና በህዝብ፣ በህዝብና በህዝብ መካከል እምነት እንዲፈጠር ማድረግ ነው። ሶስተኛው ምክክርን ባህል ማድረግ ነው። ባኮረፉና በተቆጡ ቁጥር ጥላቻ ዜናዎችን ማሰራጨት ወይም ወደ ጦርነትና ወደ ዱላ መግባት ሳይሆን መመካከር ነው። ስለዚህ ምክክርን ባህል ማድረግ ነው። አሁን እዚህ ጋር የፖለቲካ ልዩነት፣ የሃይማኖት ልዩነት፣ የጾታ ልዩነት፣ የብሔር ብሔረሰብ ልዩነት የሚባል ነገር እዚህ ሊመጣ አይችልም። እዚህ ጋር ስለ ሀገር ነው የምንነጋገረው። ውግንናችን ከሀገር ነው። ውግንናችን ከእውነት ጋር ነው። አንዱን ለመጥቀም፣ አንዱን ለመጉዳት፣ አንዱን ስልጣን ላይ ለማምጣት፣ አንዱን ከስልጣን ለማባረር አይደለም ይሄ የሚደረገው ሂደት። ሀገር እንደ ሀገር እንድትቀጥል በተሻለ ሁኔታ እንድትቀጥል ምን እናድርግ ብለን ቁጭ ብለን የምንነጋገርበት በእውነት የምንነጋገርበት ከፍ ያለ ስብዕና የሀሳብ ልዕልና ያላቸው ሰዎች ናቸው ይሄንን ሊያስተባብሩ ይችላሉ ብለን የምናስበው። ስልጠናም የሚሰጠው ለዚያ ነው። የኮሚሽኑ አባላትም እንደገለጹት ከሆነ የሀገራዊ ምክክር ኮሚሽኑ ስራዎች እንዲሳካ የሚረዱ አካላትም ምስጋና ያቀረቡ ሲሆን ድጋፋቸውም ተጠናክሮ እንዲቀጥልም ጠቁመዋል። ስልጠናው ተባባሪ አካላቱ በክልሉ ከሚገኙ ወረዳዎችና የከተማ አስተዳደሮች ተሳታፊዎችን የገለልተኝነት መርህን በመከተል እንዲለዩ ይረዳቸዋል። በመጨረሻም ኮሚሽኑ መላውን የደቡብ ኢትዮጵያ ክልል ነዋሪዎች ወይም ህዝብ ለምክክሩ ሂደት መሳካት የበኩላቸውን አስተዋጽኦ እንዲያበረክቱ በታላቅ አክብሮት ይጠይቃል።